በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕሥሩ ወሰዱሱ ለታኅሳስ በዛቲ ዕለት አዕረፈ ጌዴዎን አሐዱ መሳፍንተ እስራኤል ወዝንቱ ነገደ ምናሴ። በስመ አብ ዮሐን ዮአስ ወአስተርአዮ መልአከ እግዚአብሔር ወሴሞ መስፍነ ላዕለ ደቂቀ እስራኤል ወአዘዞ ከመ ያንል ምስዋ ጣዖታት ወይግዝም ጸው ወይህንስ ምስዋዕ እግዚአብሔር ወይሱ በውእቱ እጽ ዘሰበረ ወገብረ ኩሉ በከማዘዞ። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ታኅሳስ 16 ቀን የሚነበብ የሚጸለይ ስንክሳር። በዚች ቀን ከእስራኤል መሳፍንት አንዱ ጌዴዎን አረፈ። ይህም ከነገደ ምናሴ የሆነ የአባቱ ስም ዮአስ ይባላል። ከእግዚአብሔር ታዘዘ መልአክ ተገለጠለትና ለእስራኤል ምስፍና ሾመው። የጣዖቱንም መሰዊያ እንዲያፈርስ ከዛፎቹንም እንዲቆርጥ አዘዘው። መሰዊያም ለእግዚአብሔር ሰርቶ በዚያ በሰባበረው እንጨት እንዲሰዋ አዘዘ። ሁሉንም እንዳዘዘው አደረገ። እግዚአብሔርም የላከው መልአክም ተመለከተው። የእስራኤልንም ከምድያም እጅ ታድናቸዋለህና ከሰራዊት ጋር ሂድ፣ እነሆ ላኩህ አለው። ጌዴዎንም አድናቸዋለሁ እንዳልክ እስራኤልን በእጅ ታድናቸው እንደሆነ እነሆም እኔ በአደባባይ የተበዘተ ጸምርን ዘረጋለሁ። ጠል በምድር ላይ ሳይወርድ በጸምሩ ላይ ብቻ ቢወርድ አድናቸዋለሁ እንዳልክ እስራኤልን በእጅ እንድታድናቸው ያን ጊዜ አውቃለሁ አለ። እንዳለውም ሆነ። ጌዴዎንም በማግስቱ ማልዶ ሄደ። ያንን ጠመቀው። ከዚያ ጸምር አንድ መንቀል ሙሉ ውሃ ወጣ። ጌዴዎን እግዚአብሔርን በቁጣ አትቅጣኝ፣ ዳግመኛ አንድ ጊዜ ልናገር፣ በጸምር ላይ ብቻ ይውረድ፣ ጠል በምድር ላይ ሁሉ ላይ ይውረድ አለው። እግዚአብሔርን በዚያች ሌሊት እንዳለው አደረገ። ጸምሩ ብቻ ደረቅ ሆኖ ጠል በምድር ሁሉ ላይ ወረደ። ጌዴዎንም የእግዚአብሔር መንፈስ ረድኤት አጽናናው፣ ነጋሪትንም መታ። አብያዜርም በኋላው ሆኖ ደነፋ። ወደ ነገደ ምናሴም ሁሉ መልክተኞቹን ላከ። እርሱም ከኋላ ሆኖ ደነፋ። ወደ ነገደ አሴር፣ ወደ ነገደ ዛብሎን፣ ወደ ነገደ ንፍታሌም መልክተኞቹን ላከ። ወጥተውም ተቀበሏቸው። ጌዴዎንም ከእርሱ ጋር ያሉ ወገኖቹን ሁሉ ሂዱ፣ አሮኢድ በሚባል አገርም ሰፈሩ፣ የምድያምና የአማሌቅ ሰራዊትም በእንበሬም ቆላ መሰዋያ ቀኝ ሰፈሩ። እግዚአብሔርም ጌዴዎንን እጃችን አዳነችን ብለው እንዳይመኩብኝ የምድያምም ሰዎች በእጃቸው መጣል እንደማልችል ካንተ ጋር ያሉ ሕዝብ ብዙ ናቸውና አለው። እግዚአብሔርም ጌዴዎንን እንዲህ አለው፣ ካንተ የሚፈራ የሚደነግጥ ሰው ከሕዝቡ ተለይቶ ይመለስ ብለህ ለህዝቡ ንገራቸው። ህዝቡም ከገለዓድ ተመለሱ። ከህዝቡም 2000 ከ2000 ተመልሰው 1000 ሰዎች ቀሩ። እግዚአብሔር ጌዴዎንን ገና ብዙ ህዝብ አሉ፣ ወደ ውሃ አውርደህ በዚያ ፊት ፈትናቸው። እኔ ሂድ የሚልህ ሰዎች እነሳቸው ከአንተ ጋር ይሂዱ አለው። ህዝቡንም ወደ ውሃ ወረዳቸው። እግዚአብሔር ጌዴዎንን ውሻ በምላሱ ጠለፍ ጠለፍ አድርጎ እንዲጠጣ ከውሃው ጠለፍ ጠለፍ አድርጎ የሚጠጣውን ሁሉ ለብቻው አቁመው፣ ውሃን ይጠጣ ዘንድ በጉልበቱ የተንበረከከውንም ሁሉ ለብቻው አቁመው አለው። በምላሳቸው ጠለፍ ጠለፍ አድርገው የጠጡ ሰዎች ቁጥራቸው 300 ይሆነ። የቀሩት ህዝብ ግን ውሃን ይጠጡ ዘንድ በጉልበታቸው ተንበረከኩ። እግዚአብሔር ጌዴዎንን እንዲህ እንደዚህ በእጃቸው ውሃን በጠጡት በእነዚህ 300 ሰዎች አድናቸዋለሁ፣ የምድያም ሰዎች በእጅህ አጥላቸዋለሁ፣ ህዝቡም ሁሉ ወደ ቤታቸው ይመለሱ አለው። በዚያን ጊዜ ሌሊት እሊያ 300 ሰዎች መለከትን ነፉ። ይህ የእግዚአብሔር ኃይልና የጌዴዎን ጦር ነው ብለው ጮኹ። የምድያም ሰዎች የመለከቱን ድምፅ በሰሙ ጊዜ እግዚአብሔር በልባቸው ፍርሃትን አሳድሮባቸው ደነግጠው ሸሹ። እግዚአብሔርም የአንዱን ሰይፍ ወደ አንዱ ወደ ጓደኛው መለሰው። በሰራዊቶቻቸው ሁሉ እርስ በርስ መተላለቅ ሆነ። መኳንንቶቻቸውን ሄሬብንና ዜብን፣ ነገስቶቻቸው ዛቤልንና ስልማናንም ገደሏቸው። ከምድያም ሰራዊት ፈረሰኛና ጦረኞችን 102,000 ገደሉ። ከዚያ በኋላ የምድያም ሰዎች በእስራኤል ፊት ተዋረዱ። ዳግመኛም ራሳቸውን ከፍ ከፍ አላደረጉም። በጌዴዎንም ዘመን ምድር 40 ዘመን አረፈች። ከዚያ በኋላ በሰላም በፍቅር አረፈ። ለእግዚአብሔርም
ምስጋና ይሁን ለዘላለሙ አሜን። ሰላም ለከ ጌዴዎን ሀያል መስፍነ እስራኤል ዘተከስተ ለከ እምኀበ ልዑል ትምህርተ ልደቱ ማርያም ድንግል ውስተ ስፍሐ ይብስ ጸብር ዘይወርድ ጠል። በዚች ቀን ከሀገረ አክሚም ከስጋውና ከገውር የቅዱስ ሰማዕታት የአባ ሀርወግ፣ የሃናንያ፣ የኩዚ፣ የሳንሲርዲን፣ የአውነስያ፣ የሙሴ እህተ ማርያም መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ይደርብን ለዘላለሙ አሜን። ሰላም ለክሙ ዘማያ አይምሮ አፍላክ ሃናንያ ወኩዚ ወሃርዋግ ብፁዓን ሄራን መምህራነ ሕግ ሀውፁ ማይበረነ ባርኩን በደርግ እስመ በረከት ለደቂቅ ይሁቡ አይሩግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አማስሩ ወሰቡ ለታኅሳስ በዛቲ ዕለት ኮነ ፍልሰተ ሥጋው ለቅዱስ ሉቃስ ዘአምድ ወውእቱም ብሔረ ፋርስ ወኮነ ቀዳሚ መኮንን ለላስምዕት ሐራ ወምዝ አደገ ሲመቶ ወለብሰ አልባሰ ምንኩስና ወበዛቲ ዕለት ተስካሮሙ ለቅዱሳን ሰማዕታት አርዴዎስ ወአውስዮስ ወሲናሪዮስ ወማርቆስ ዘአቅረብኩ ማኅሌተ አዘኪሬ አይላፈ ምን ለተጸምዱከ ዘልፈ ልላ አነብብ ተወገብ ዘንዴቴ መጽሐፍ እንተረሰይ ከዚዮ ጸሊቀ መበለት ኩፈ ምን ለአበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባካያን ጻድቃን ወሰማይት ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ምኑ ስዛን ለዘጻፎ ክርታስ ወለዘጻፎ ዘይደርስ ለዛንቦ ለዘተርጉሞ በልሳን ሀዲስ ወለዘ ሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም ማራቂ ተኩሉ እምባይስ እቡረ ይማረነ ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማኑን በልቡናችን ያሳድርብን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ የቸርነቱ ስራ ይስራልን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት ረድኤት በረከት ይደርብን። ከታዘዘው መቅሰፍት ከደዌ ስጋ ከደዌ ነፍስ ይሰውረን። አምላካችን ለቤተክርስቲያናችን ለሀገራችን ለሕዝባችን ሰላሙን ፍቅሩን አንድነቱን ያሳድርብን። የእመቤታችን የእናታችን የድንግል ማርያም የቃል ኪዳኗ ረድኤት በረከት ይደርብን። ቅድስት ኪዳነ ምሕረት በእናትነቷ በአማላጅነቷ አትለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ኅድግ ለዛብሶ ለነ ኢታብአነ እግዚኦ ውስተ መንሱት አላርነነ ወባልሐነ ኩሉ ኩይስ መዝያከ ይእቲ መንግሥት ኃይል ወስብሐት ለዓለም ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኮ እግዝእትነ ማርያም ሰላም ለኪ ድንግል ወይናኪ ወድንግል ወሥጋኪ መእግዚአብሔር ጾት ሰላም ለኪ ብሩክት አንቲ እምአንስት ወሩክ ፍሬ ከርሥኪ ተፈሥሒ ብእሲት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ምሕረታ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነኪ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳ ሲያወሳ መፍቀሬ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ዙከ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን አሜን።